እሺ አመሰግናለሁ። እንዳልከው መንገሻ እንባላለሁ። የነባሩ ጭልጋ ወረዳ ስራና ስልጣና ጽህፈት ቤት ኃላፊ ሲሆን አጠቃላይ በ2014 መፍጠር ካለብንና መከናወን ካለብን ተግባርና ኃላፊነቶቻችን አኳያ በአመቱ ውስጥ መፍጠር መቻል የነበረብን ወደ 2342 ወጣቶች ስራ እድል መፍጠር መቻል እንዳለብን እቅድ ተሰጥቶን እያከናወን እንገኛለን። ከዚህ መካከል እስከ ማዚያ መጨረሻ ወር በገጠር ቋሚ 916 ወንድ፣ ሴት 160 በድምር 1076 በቋሚ ስራ እድል የተፈጠረበት ነባራዊ ሁኔታ እንዳለ መግለጽ ፈልጋለሁ። ከዛ ውጭ በጊዜያዊ 502 ወንድና 259 ሴት በድምር 763 የስራ እድል የተፈጠረበት ሁኔታ እንዳለ በዚህ ልክ ሀሳብ መስጠት ፈልጋለሁ። ከዛ ውጭ አጠቃላይ በገጠር ያለውን ስራ አፈጻጸማችን ስንመለከትና የስራ እድል ፈጠራ በተመለከተ በገጠር መፍጠር መቻል የነበረብን በአመቱ ውስጥ 1897 መፍጠር ነበረብን። እስካሁን ማለትም እስከ ማዚያ ወር መጨረሻ የተፈጠረ የስራ እድል ወንድ 1420 ሴት 419 በድምር ወደ 1839 አፈጻጸሙን ወስደን ስንመለከት 96.7% የፈጸመበት እንዳለ ሀሳብ ያዝል። ከዛ ውጭ በከተማ መፍጠር መቻል የነበረብን የስራ እድል ወደ 445 ሲሆን እስካሁን በቋሚነት ከተማ ላይ ወንድ 55 ሴት 5 ድምር 60 የስራ እድል የተፈጠረበት ሁኔታ አለ። በከተማዋ በጊዜያዊ ወስደን ስንመለከት 85 ወንድና 74 ሴት በድምር 159 የስራ እድል የተፈጠረበት ሁኔታ እንዳለ ለማሳሰብ ተፈልገው። ከዛ በተረፈ አጠቃላይ በከተማ በጊዜያዊም ሆነ በቋሚ የስራ እድል የተፈጠረ ወስደን ስንመለከት ወንድ 140 ሴት 79 በድምር 219 አፈጻጸሙ የከተማ 49.2% አካባቢ ያለበት ሁኔታ እንዳለ በዚህ ልክ ሀሳብ እንስበልጋለሁ። ከዛ በተረፈ አጠቃላይ ጠቅለል ባለመልኩ መፍጠር መቻል ያለብንን የስራ እድል ወስደን ስንመለከት ቅድም መግቢያ ላይ ሀሳብ ሳነሳ እንደነበረው 2342 የስራ እድል መፍጠር መቻል ነበረብን። እስካሁን ጠቅላላ በቋሚና በጊዜያዊ በከተማና በገጠር ወስደን ስንመለከት ወንድ 1560 ሴት 498 በድምር 2058 የስራ እድል ተፈጥሮ አፈጻጸሙን ወስደን ስንመለከት አጠቃላይ እንደወረዳ 87.9% ላይ ያለንበት ነባራዊ ሁኔታ እንዳለ አሳምስ ፈልጋለሁ። ከዚህ ውስጥ የቋሚን ድርሻ ወስደን ስንመለከት በገጠር ከተፈጠሩ የስራ እድል የቋሚ ድርሻ ወደ 71% ሲሆን በከተማ ወስደን ስንመለከት ከ50 በላይ እና ከዛ በላይ ጊዜያዊ የሆነበት ነባራዊ ሁኔታ እንዳለና ይህ ደግሞ ከመመሪያው ወይም ደግሞ መፈጠር መቻል ካለበት የስራ እድል አኳያ ወስደን ስንመለከት ዝቅተኛ ያለንበት ሁኔታ እንዳለ ሀሳብ ትፈልጋለሁ። ምክንያት 20% ነው መሆን መቻል አለበት። ከተፈጠሩ የስራ እድል በአብዛኛው 80% ቋሚ መሆን መቻል ስላለበት እሱ ያልሆነበት ነባራዊ ሁኔታ እንዳለና በዋናነት ደግሞ ለዚህ ዋና መንስኤው ንግድ አካባቢ ከበወረዳው አቀማመጥ እና ከተሞቻችን አካባቢ ወይም ደግሞ ጫደባ አካባቢ በግልም ሆነ በመንግስት የስራ እድል ያገኙ ወጣቶች መጥተው ቋሚ ከመሆንና ንግድ ፈቃዳቸውን አረጋግጠው ቋሚ ከመሆን አኳያ ሰፊ ችግር የገጠመንና በዛ ልክ ጊዜያዊ የበዛበት ነባራዊ ሁኔታ እንዳለ ነው ሀሳብ መስጠት ፈልገው። ከዛ በተረፈ አጠቃላይ ከዚህ ከሸድና መሰል የመንግስት ግብዓቶችን ወይም ደግሞ ድጋፍ ከማድረግ አኳያ ያለ ነው። በምንም እንኳን ዘንድሮ አጠቃላይ በመንግስት የተገነባ ሸድ ባይኖርም ወደ 108 ወጣቶች በራሳቸው አወያይተን በራሳቸው ሀብት መንግስት ቦታውን ሰጥቷቸው በራሳቸው ሀብት ሸድ ግንብተው መገንባት መቻል እንዳለባቸው እና መጠቀም መቻል እንዳለባቸው ከተግባባን በኋላ ወደ 80 የሚሆኑ ወጣቶች ተመዝግበው ቦታውን ተረክበው በአንድ ወር ውስጥ ሸድ ግንብተው ለመግባት ራሳቸውን አዘጋጅተው አሁን ግንባታ የጀመሩበት ነባራዊ ሁኔታ እንዳለ እዚህ አካባቢ ሀሳብ መስጠት ፈልጋለሁ። አጠቃላይ የሸድ አጠቃቀማችን እና አስተዳደሩን በተመለከተ ሰፊ ችግሮች አሉ። ከችግሮቹ መካከል በዋናነት ከወረዳው የሰላምና ምንድን ነው የሰላምና የአለመረጋጋት ጋር ተያይዞ ብዙ ሸዶች ውላቸው ያለፈባቸው 5 ዓመት እና ከዚያ በላይ የሆኑ ሸዶች እንዳሉ ሀሳብ መስጠት ፈልጋለሁ።
እሱን ደግሞ ከመሪ መዘጋጃዎች ጋር ያው መሪ መዘጋጃው ማስተዳደር መቻል ስላለበት የስራ የዚህ የከተማው ላይ ያለውን የሸድና መሰል የመንግስት ተቋማት ውል እንዲያዙ አሁን በቅርብ ጊዜ ተነጋግረን ያለፈባቸውም እንዲቋረጥ ያለው ደግሞ አሁን በፊት ያስረከብናቸው ደግሞ ውል መውሰድ መቻል እንዳለባቸው የተነጋገርንበት ነባራዊ ሁኔታ አለ። በ2013 ወይም ባለፈው ዓመት ወደ 10 ወጣቶች በራሳቸው ሸድ ገንብተው ከ8 ያላነሱ ወጣቶች ሸድ ገንብተው በራሳቸው እየተጠቀሙበት ያለበት ነባራዊ ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። በቀጣይ አሁንም በዋናነት ትኩረት እናማረግ መቻል ያለብንና መተጋገዝ የሚጠበቅብን ሰሞኑን ኳክ ላይ ወደ 100 የሚሆኑ ወጣቶችን ከቤተ እስራኤል የሞተ ከዳን የመንግስት ሰራተኛን መሬት እና የውል መሬቶችን ነጥቀን መሬት ጽፈት ቤት ጋር በመተባበር ለመቶ ወጣቶች በቋሚነት የስራ እድል የፈጠርንበት ነባራዊ ሁኔታ እንዳለና ለ500 ውሉ ተሰጧቸው እያረሱ ያሉበት ወይም ደግሞ ለማረስ ራሳቸውን አዘጋጅተው ያሉበት ነባራዊ ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። ከዛ በተረፈ አሁን ብዙ አጋር ሴክተር መስሪያ ቤቶች አሉ። በዋናነት ደግሞ እኛ ጋር አሁን ተቀባብረን መስራት መቻል ያለብን ከሸራ አስተዳደርና የከተማ ስራ እድሉን ቋሚ ከማድረግ አኳያ ንግድ ጽህፈት ቤትና መሪ መዘጋጃ ወይም ደግሞ ያው የጨልባው መሪ መዘጋጃ ላይ ሰፊ ድጋፍ የምንፈልግበት ነባራዊ ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። እዛ በተረፈ እቅዶቻችን በስድስት ወር አሁን ደግሞ ባለው የዚህ ከድርጅታችን ጉባኤ ወዲህ የመጣውን በዋናነት መፈጸም መቻል ያለባቸው ተብለው በአመቱ ውስጥ ያልፈጸምናቸውን ተግባራት በዘጠና ቀኑ እቅዳችን ውስጥ አካተን እየሰራንበት ያለበት ነባራዊ ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። በዘጠና ቀኑ ማዚያ አንድ አካባቢ ስናቅድ አጠቃላይ ወደ 685 ወጣቶች የስራ እድል ያልተፈጠረላቸው ነበሩ ከአመቱ እቅዳችን። እሱን በወርቅ ከፍለን ወደ 228 የሚሆኑ ወጣቶችን በዚህ ወር ባለፈው ወር መፍጠር መቻል እንዳለብን አቅደን ስንቀሳቀስ ነበር። ከዛ መካከል ወደ 260 የሚሆኑ ስራ እድል የተፈጠሩበት ነባራዊ ሁኔታ እንዳለና የእሱ የወሩን አቃዳ የእቅድ አፈጻጸማችን ወስደን ስንመለከት ወደ 116% የደረስንበት ሁኔታ እንዳለ እና ቀጣይ ወደ በዚህ በሁለቱ ወር ውስጥ መፈጸም መቻል ያለብን ነገሮች ትኩረት አድርገን እየሰራን ያለብን ነባራዊ ሁኔታ እንዳለና በአጠቃላይ ቅድም ሳነሳ እንደነበረው በወረዳችን መፍጠር መቻል ያለብን የስራ እድል ጠቅላላ በሚባል ደረጃ 100% እና ብንችል ከዚያም በላይ የምንፈጽምበት ነባራዊ ሁኔታ እንዳለ የሚያሳዩ ነገሮች አሉ። ስለመፈጸም የቅድመ ዝግጅት ሁኔታችን እና እቅዶቻችን ጨርሰን የተዘጋጀንበት ነባራዊ ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። ከዛ በተረፈ ይህን በዚህ መልኩ ማለት ሀሳቦች እንድሰጥ ስለጋበዛችሁ ያመሰግናሉ። ተጨማሪ ነገር ካለ ማሳብ ያው በእርግጥ አሁን ዘጠና ቀናት እቅድ ክንውን አኳያ 685 ወጣቶች አሁን ካልካቸዋል አንጻማ 685 ወጣቶችን ለስራ እድል ለመፍጠር ታስቦ 228 ታቅዶ በወር በዚህ በሚያዝያ ጥሩ አፈጻጸም ታይቷል። እነዚህ ወጣቶች አሁን ለምሳሌ የተሳተፉበት ወይ ደግሞ ወደዛ ኢንጌጅ ያደረጉበት የስራ መስክ ምንድን ነው? ለምሳሌ በምን አይነት ስራ ነው የተሰማሩት? በንግድ ነው? በግብርና ዘርፍ ሊሆን ይችላል? በየትኛው መስክ እንደሆነ እነሱ መገለጽ ቢችሉ፣ በምን መልክ ነው፣ በምን የስራ ዘርፍ ነው የሚሰማሩት ወጣቶቹ እንዲሰማሩ የምታደርጓቸው? አመሰግናለሁ። ከዚህ አኳያ በወሩ ከፈጸምናቸው ተግባራቶች ወይም ደግሞ ቅድም ሀሳብ ሳነሳ እንደነበረው ከ228 እቅድ አቅደን ወደ 260 እቅድ ማለት አፈጻጸማችን የደረስንበት ሁኔታ በአብዛኛው ቅድም ሀሳብ ሳነሳ እንደነበረው ኳክ ላይ የነበረ ወደ 100 ወጣቶችን በግብርና ዘርፍ ለአምስት ዓመት ድረስ ቅድም ሀሳብ ሳነሳ እንደነበረው የመንግስት ሰራተኞችንም የቤተ እስራኤል እና የሞተ ከዳ መሬቶችን ከመሬት ጋር በመነጋገር ወደ መሬት ጋር ስራ አስገብተን 100 ወጣቶችን በዛ የሸፈንበት ሁኔታ እንዳለ ሀሳብ መስጠት ፈልጋለሁ። እዛ በተረፈ በአብዛኛው በእንስሳት ሀብትና በእንስሳት ሀብት ሲባል እንግዲህ በእርባታም በድልብም በንብ እርባታም ጨምሮ የተፈጠረበት የስራ እድል እንዳለ ሀሳብ መስጠት ፈልጋለሁ። እዛ በተረፈ ወረዳችን ላይ የሚሰራ የዚህ ከዙፋን አይከል መንገድ የሚሰራው መንገድ ጋር ተያይዞ ያለ ነገር እዛ ደንጎልቶና ቀይ አፈር አካባቢ መንገድ በራሳቸው በዘበኝነትም በቀን ስራ የሚሰሩት ያው ቅድም በዋናነት ሰፊው የተፈጠረው የስራ እድል ጊዜያዊ እንደሆነና ቀጣይ ስራ እንደሚጠበቅብን
ሐሳብ ያነሳውበት ቢሆንም በዚህ በሶስቱ ዘርፎች የተፈጠሩ ናቸው በአብዛኛው። እዛ በተረፈ የተረጋጋመ በሲቪል ሰርቪስ በመምህራን አካባቢ የተቀጠሩ ስራዎች እንዳሉ ሐሳብ ድረስ በአብዛኛው ግን ግብርና ላይ የተፈጠረ እንደሆነ ነው ሐሳብ መስጠት እንፈልጋለን።